የምዝገባ ማስታወቂያ። በመቀሌ ዩኒቨርሲቲ የመቀሌ ኢንስቲትዩት ቴክኖሎጂ MIT በተመረጡ የኢንጂነሪንግ ሳይንስና ቴክኖሎጂ ትምህርትና ምርምር ዘርፎች የልህቀት ማዕከል የመሆን ራዕይ ይዞ የተቋቋመና የሀገራችንን የመረጃና መገናኛ ምህንድስና ቴክኖሎጂ የተማረ የሰው ኃይል ፍላጎት በማሟላት የላቀ አስተዋጽኦ በማበርከት ላይ የሚገኝ የጥራትና የብቃት ተምሳሌት ነው። ኢንስቲትዩቱ በየዓመቱ በአገር አቀፍ የ12ኛ ክፍል ፈተና ከፍተኛ ውጤት ያመጡ አዲስ ተማሪዎች በመግቢያ ፈተና ወዳድሮ በማስገባት በሚከተሉ ዘርፎች የትምህርት ዘርፎች በዲግሪ መርሃ ግብር ያስተምራል። አንደኛ፣ ኬሚካል ስነ ህይወት ምህንድስና። ሁለተኛ፣ ኮምፒውተር ሳይንስ ምህንድስና። ሶስተኛ፣ ኤሌክትሮኒክስና ኮሚኒኬሽን ምህንድስና። አራተኛ፣ ኤሌክትሪካልና ኤሌክትሮኒክስ ምህንድስና። አምስተኛ፣ ኢንፎርሜሽን ቴክኖሎጂ። ኢንስቲትዩቱ ለ2009 ዓመተ ምህረት የትምህርት ዘመን ተማሪዎችን ከመላ ሀገሪቱ በሚከተሉት መስፈርቶች አወዳድሮ በመምረጥ ከላይ በተጠቀሱት የትምህርት ዘርፎች ማስተማር ይፈልጋል። የመወዳደሪያ መስፈርቶች፣ አንደኛ፣ የኢንስቲትዩት መግቢያ ፈተና፣ ሁለተኛ፣ ሀገር አቀፍ 12ኛ ክፍል ፈተና ውጤት፣ ሶስተኛ፣ የ11ኛና የ12ኛ ክፍል ትራንስክሪፕት ውጤት። የመመዝገቢያ መስፈርቶች፣ በ2008 ዓ.ም የ12ኛ የፈተና ውጤት ለሴቶች 400ና ከዛ በላይ፣ ለወንዶች 425ና ከዛ በላይ። የመመዝገቢያ ቀን ከነሐሴ 23 2008 ዓ.ም እስከ ጳጉሜ 4 2008 ዓ.ም። የመመዝገቢያ ቦታ፣ በአቅራቢያው በሚገኝ መሰናዶ ትምህርት ቤት ወይም በኢንስቲትዩቱ ድረገጽ www.mitethiopia.edu.net ወይም በ034 899 0224 በመደወል መመዝገብ ይችላሉ።